on the vaccines issue, there was, I think, a comment last week from a couple of scientists who said the testing ground for the new vaccines will be Africa. To be honest, I was so appalled, and Africa cannot and will not be a testing ground for any vaccine. And the hangover from a colonial mentality has to stop. And WHO will not allow this to happen. And it was a disgrace, actually, and appalling to hear during the 21st century from scientists that kind of remark. ሰላም እንኳን ደህና መጣችሁ። ሰላም ዘሐዋተ ሙሐመድ አህመድ ሳኩ ማሐተ ያሐዋተ ዋልካም ኤቨሪባዲ ቦንቬ ሪፖርቱ። ዛሬ በጣም አዝኜ ነው የመጣሁት። ያዘንኩትም በፒቲሽን የተሰበሰበው ለዶክተር አድሃኖም ነው። ዶክተር አድሃኖም ያለው ምንድን ነው? አፍሪካ ውስጥ ቫክሲኔሽኑ አትሞክሩትም። ጆሴፍ ካቢላ ግን ከፈረንሳዮች ጋር ተስማምቶ የአፍሪካን ሕዝብ ቫክሲኔሽን ለማስደረግ ወስኗል። ይህን የመሰለ ጀግና ፒቲሽን ሰበስቡበት አላችሁ። በዛ በኩል መርስ ሊመርስ ግን ሁሉንም አፍሪካኖችን የተዘጋጀ ሰውን ምንም ነገር አታደርጉትም። ይሄ ሀገረ ክህደት ሳይሆን አህጉረ ክህደት ነው የምለው። በጠቅላላ አህጉሯን ካዳችሁት። እናንተ ፒቲሽኑ የሰበሰባችሁት እናንተ ትክክለኞቹ ባንዳዎች እናንተ ናችሁ። ነጮቹ የጥቅማቸው፣ ምክንያቱም ያ መርስ ከመጣ ነገ ልጆቻቸው እንዳይበክል የእኛን ልጆች ሊበክሉ የሚል ይዘውት የመጡት። ይሄኛው ንግግር የተናገርከው የፈረንሳዩ ሳይንቲስት ፈርስት ልጆች ላይ ሞክረው ቫክሲኔሽኑ፣ ሚስትህ ላይ ሞክራት፣ ወንድምህና እህትህ ላይ ሞክረው ቢፎር ዩ ብሪንግ ኢት ቱ አስ አፍሪካን። አም አ ፕራውድ አፍሪካን።